ሰላም ጤና ይስጥልኝ የኤቢ ጌምስ ዞን ቤተሰቦች፣ ሃምስተር ኮምባት እንግዲህ እንዴት ሴል ማድረግ እንችላለን፣ እንዴት ወደ ዩኤስዲቲ ቀይረን ዩኤስዲቲውን ደግሞ ወደ ብር መቀየር እንችላለን፣ እንዲሁም ምን ያህል ይሆናል ሊስት ሲደረግ ፕራይሱ የሚለውን እንግዲህ እዚህ ጋራ ያው ወደ 6 ሰዓት ከ50 ደቂቃ አካባቢ ይቀረዋል ይላል። አሁን ላይ እናንተ ስታዩት እንግዲህ ገብታችሁ ከዛም በታች ሊሆን ይችላል። ይህን ቪዲዮ ስሰራ ይህን ያህል ነው። ሶ ሃምስተር በዩኤስዲቲ ትሬድ ሲደረግ እንግዲህ ባይቢት የሚባለው ኤክስቼንጅ ላይ አሁን ላይ ማለት ነው በፕሪ ማርኬት ፕራይሱ 0.01 ላይ አካባቢ ሊስት ተደርጓል። በምታዩት መልኩ አሁን ላይ ኖርማሊ ሁሉም ኤክስቼንጆች ላይ ሊስት አልተደረገም፣ ግን ጀስት ፕራይሱን ለመገመት ያክል ይህን ያህል አካባቢ ሊሆን ስለሚችል ካለ ሁኔታ አንጻር ያላችሁን ሃምስተር ቶከን ምን ያህል ሊሆን እንደሚችል መገመት ትችላላችሁ። ከዚህ አንጻር አባስታችሁ ማግኘት ትችላላችሁ ዩኤስዲቲያችሁ ማለት ነው። እኔ እዚህ ጋር ወደ 20200 አካባቢ ሃምስተር ባይናንስ ላይ ያው ገብቶልኛል፣ ዲስትሪቢዩት ተደርጎልኛል። ሶ እሱ እንዴት ሴል ማድረግ እንደምንችል አሳያችኋለሁ። ያው ቀጥታ ስፖት የምትሏ ወይ ደግሞ ትሬድ የምትሏ ቦታ ላይ ትሄዳላችሁ መሀል ላይ። ከዛ በኋላ ከላይ ቶከኑን ትመርጣላችሁ። ቶከኑ ለምሳሌ ካቲ ነው አሁን የመረጥኩት ሃምስተር ሊስት ስላልተደረገ። ከዛ ጀስት ሃምስተር ነው ብላችሁ ኢማጂን አድርጉት እና ሴል የምትሏን እንመርጣለን ማለት ነው። ከዛ በኋላ አማውንት አስገቡ ይላል እዚህ ጋራ መስመር አለ። እዚህ ጋር ሳብ አረጋታለሁ። 100% ነው መሸጥ የምፈልገው እኔ ሊስት እንደተደረገ ማክሲመም ፕራይሱ ላይ ስለሚሆን ብዙ ጊዜ ያው ሁሉንም መሸጥ ነው የምፈልገው። ስለዚህ ሁሉንም እሸጣለሁ እኔ። ስለዚህ ሴል ካቲ የምትለው አነካለሁ። ሌላውን 50% ማቀብየት የምትፈልጉ ከሆነ እናንተ መርጣችሁ ሴል የምትለዋን ትነካላችሁ። ከዛ በኋላ ወዲያውኑ ሴል ያደርግላችኋል። ወደ ዩኤስዲቲ ባለው ፕራይስ ያላችሁን አማውንት ኦፍ ሃምስተር ቶከን እንግዲህ መቀየር ትችላላችሁ። ከዛ ዩኤስዲቲ ደረሳችሁ እንበልና ትራንስፈር የምትሏ ውስጥ ገብታችሁ ባይናንስ ላይ እንግዲህ ከስፖት ወደ ፈንዲንግ ዋሌታችሁ ትልኩታላችሁ። ለምሳሌ እዚህ ጋራ ዩኤስዲቲ መርጣለሁኝ ኦልሬዲ ትሬድ ስላደረግ ነው ሃምስተሩን። ከዛ በኋላ ኮንፊርም ትራንስፈር የምትሏ እነካለን። ዴን ፒቱፒ የምትሏ ላይ እዛው ፈንዲንግ ዋሌት ላይ ገብተን ሴል የምትሏ ነክተን እዚህ ጋራ ኦርደሮችን መርጣለን ማለት ነው። ኦልሞስት እዚህ ጋራ 150 140 ብር 139 ይላል $1 ፕራይሱ ማለት ነው። ሶ በተመቻችሁ ፕራይስ በራሳችሁ በሚመቻችሁ ሴል ብላችሁ እንግዲህ በመሸጥ ወደ ብራችሁን ወደ ንግድ ባንክ እንዲሁም ወደ ቴሌብር ወደ ፈለጋችሁት ባንክ ማስላክ ትችላላችሁ ማለት ነው። ሶ $300 ብልክ እዚህ ጋር ኦልሞስት ወደ 40,000 ብር